ብሩክ መሀልና በሀይሚ መሀል እንድገባ አልፈልግም። ተነጋግረ መግባባት አንችልም። እኔ እንዳመልስልኝ አልኩ። ለመጀመሪያ ጊዜ እንግዲህ የብሩክ ወንድም ወይም ደግሞ ሀቡ ከሰው ጋር ሲደባደብ ሲጣላ አየሁት ማለት ነው። በወንድሜ የመጣ ማንንም አልሰማ መስሚያ ጥጥ ነው፣ አንስቼ እያነሳው አፈርጣለሁ በማለት እንግዲህ ናታንን በዚህ መንገድ በቦክስ በማለት እንግዲህ መስቶታል ማለት ነው። ያም ማለት በብሩክና በሀይሚ መሀል ያለውን ነገር እንዴት እነሱ እየተዋደዱ በሚፋቀሩ በሚዋደዱ ሰዎች መሀል ትገባለ እና ድጋሚ አጠገባቸው እንዳላይ ከብሩክም ከሀይሚም አጠገብ እንዳላይ እና እያለው ይገኛል። ከናታን ጋር እንግዲህ በዚህ መልኩ እየተደባደቡ ይገኛሉ። ናታን እንኳን ምንም አላረገም፣ ያው የብሩክ ወንድም ነው የመታው ማለት ነው። ሰላማችሁ ይብዛ። እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ይህንን ቪዲዮ እስኪ ሰብስክራይብ እያረጋችሁ እያያችሁ ቪዲዮውን ሰብስክራይብ አድርጉ፣ ቻናሉን ላይክም አድርጉ። ዛሬ ይዤላችሁ የቀረብኩት እንግዲህ በሀይሚና በቡራ ምክንያት የቡራ ወንድምና ናታንን ያው ታውቁታላችሁ፣ እየተጣሉ እየተደባደቡ ይገኛሉ። እንግዲህ ናታን ተጠርቶ ነው የመጣው፣ ምንም የሚያውቀው ታሪክ የለም። ሀቡ ግን የብሩክ ወንድም ማለቴ ነው፣ ለማታውቁት የምታውቁትም ያው ታውቁታላችሁ። ከመጣ በኋላ እንዴት ከሀይሚና በብሩክ መሀል ትገባለህ? አጠገባቸው እንድትደርስ አልፈልግም ምናምን እያለ በጣም ኃይል በቀላቀለ ቃላት እንግዲህ ናታንን እየሰደበው እየተናገረው ነበረ። ናታንም ያው ምንም አላደረግኩም ተረጋግተ አውራኝ ብሎ እንደምንም በቃ እሱን ለማረጋጋት ሞከረ። ግን ሀቡ ደግሞ ጭራሽ ንዴቱ እየተናደደ እየጨመረ እየጨመረ እንጂ ሊቀንስ አልቻለም። ናታንም እጅግ በጣም ነው የተናደደው፣ ፊቱ ራሱ በጣም ነበር የቀላው ና ሁለተኛ አጠገባቸው እንድትደርስ አልፈልግም ናታንም ተናግሯል። በነገራችን ላይ ከአንድ ሁለት ሶስት ጊዜ አራት ጊዜ ተናግሯል። አንዳንዶቻችሁ እንደውም ናታን እኮ አግብቷል ልጅም አለው ምናምን ያላችሁ ልጆች አላችሁ፣ ውሸታም ናችሁ እናንተ እናንተ ውሸታችሁን ነው። ግን ናታን እኔ ሚስት እንዳለውም አላቅም ትዳርም እንዳለውም አላቅም። ወጣት ነው ገና እንደ ነብሩክ አይነት ወጣት ነው፣ ግን እስካሁን አላገባም ማለት ነው። እና በተደጋጋሚ ተናግሯል። ያው ቡታጅራ ውስጥ እንግዲህ ሁሉም ማለት ዩቲዩበር ሆነዋል በአጠቃላይ ማለት በሚቻል ደረጃ ከየተንቢ ጀምሮ አንድ ሁለት ሶስት እያሉ መጀመሪያ በግሩፕ ይመጣሉ። ከዛ ለየብቻ የራሳቸውን ቻናል ይከፍቱና እየተጋገዙ አንደኛቸው ቤት ሲሄዱ ሌላኛቸው ቤት በሌላ ቀን እያሉ ብቻ እየተደጋገፉ እየሰሩ ነው የሚገኙት። እና ናታንም እንግዲህ ከሀይሚ ጋር በመጣ ጊዜ ከሀይሚ ጋር አብሮ ቪዲዮ በሰራ ጊዜ ከቢኒም ጋር እንደዛው ጥሩ ቪዩ አግኝተዋል እውነት ለመናገር እና ሀይሚም እነ ቢኒም ማለት ነው። እና ሀይሚም እንግዲህ ናታን እንዲታወቅ ታዋቂ እንዲሆን አድርገዋለች ረድተዋለች ማለት ነው። እና ተደጋጋሚ ነገር ተናግሯል። እኔ ሀይሚ ለሀይሚ ምንም የተለየ ስሜት የለኝም፣ እንዲሁ በሚዲያ አታለውኝ ተመቸችኝ፣ በቃ አድናቆቴ ለመግለጽ ነው የመጣሁት ብሎ ነው የተዋወቃት መጀመሪያ ማለት ነው እንጂ ከዛ ውጭ አንዳንዴ እኛ እኮ እንስሳ እኮ አይደለንም አይደለ እንዴ? ሰው ነን አይደለ? በእርግጥ ፍቅር ከማን መች እንደሚዘን አናቅም፣ ግን ደግሞ አንድ ሰው አንድ ሴት ሲንግል ሆና ታየች ማለት ሁሉም ሰው በቃ ለኔ በሆነች ወይም ደግሞ ሁሉም ሰው ያገባታል ያፈቅራታል ማለት አይደለም። አንድ ወንድም ሲንግል ስለሆነ በቃ ምንም ሚስት ፍቅረኛ ስለሌለው ከሆነ ሴት ጋር ተገናኘ ማለት ያችን ሴት ሙሉ በሙሉ በቃ ያፈቅራታል ማለት አይደለም። አንድ ሰው አንድን ሰው ሊያፈቅር የሚችል እንጂ ሁለት ሰውን ሶስት ሰውን በአንድ አራት ሰውን ሊያፈቅር አይችልም። እና ብዙዎቻችሁ በሚባል ደረጃ ያው ናታንን የሚያስቆጣ ነገር ስትናገሩ ስለሰማው ስላየውኝ ነው ማለት ነው። እና ተናግሯል እሱ እኔ ከሀይሚ ጋር ምንም ነገር የለኝም እንደዚህ አፍቅሪያት ምናምን አይደለም የመጣሁት፣ ግን ጀስት በቃ አንደኛ የሀገሩ ልጆች እኮ ምንም ባይተዋወቁም ከዚህ በፊት የሀገሩ ልጆች፣ ስለዚህ እሷን ማወቁ አሁን ኦልሬዲ ሀይሚ ታዋቂ ሆናለች ፌመስ ሆናለች፣ ብሩክም እንደዛው። እና ባለፈው ካስታወሳችሁ ብሩክ ሊደበድበው ነበረ ሀይሚ ያራኡ ምናምን ብላ ጮሃ ነው ያስለቀቀችው። እና ናታንን እንግዲህ ሁሉም ሰው ሊደበድበው እየተነሳ ይገኛል በሀይሚ ምክንያት ማለት ነው። ባለፈው ራሱ ሊደባደብላት ነበር፣ ሞተረኛው ልጅ መጦ የሰው ሞተር ሀይሚ ሰብራ ወደ ፖሊስ ጣቢያ ወስዳታለሁ ብሎ ናታን መጦ ከልጁ ጋር ሊደባደብ ጫፍ ደርሶ ነበር። እና ሀይሚ ነች ያስቆመችው ፕራንክ ነው ብላ ማለት ነው። እና ናታን በጣም ጨዋ ልጅ ነው እኔ እስከማውቀው ድረስ በአጭር ጊዜ ውስጥ ነው ያየ ነው፣ የተወሰነ ቪዲዮዎች ላይ ነው ያየ ነው። ግን ደግሞ በጣም ጨዋ፣ በጣም አስተዋይ፣ በጣም የተረጋጋ ሰው፣ በጣም ትልቅ ትዕግስት ያለው ሰው ነው። እና ተናግሯል ሀይሚን እኔ አላፈቅራትም
ብሏልና ብሩክ ራሱ ባለፈው አላመነውም ነበረ። ከሀይሚ ራቅልን፣ እኔና ሀይሚ አብረን መሆን እንፈልጋለን እያለው ነበርና ብሩክ ግን በቃ በጣም ተናዶ በሀይሚ የሚመጣበት ሰው አይወድም። ለመጀመሪያ ጊዜ ሊደባደብ ሲነሳ ብሩክ ማለት ነው ናታንን ገፍትሮ ነበር የጣለውና በጣም ደግጬ ነበር አንድ ቦክስ እንዳያጠጣው ብዬ ማለት ነው። እና ዛሬም እንግዲህ የብሩክ ወንድም ባልተጠበቀ ሁኔታ ማለት ብዙ ተከታታዩ አይደለሁም አልዋሻችሁም፣ የብሩክን ወንድም በደንብ ቪዲዮዎችን አልከታተልም። አንዳንድ ቪዲዮዎችን ከነ ሀይሚ ጋር ከነ ቡራ ጋር ሲሰራ ምናምን አየዋለውኝ። ከዛ ውጪ እንደ ሀይሚ እንደ ብሩክ በየቀኑ በየሰዓቱ በቃ ቪዲዮ በለቀቀ ቁጥር እየገባው ቶሎ ቶሎ አላይም። እና ግን ባየዋቸው ቪዲዮዎቹ ላይ ከሚስቱ ጋር ነው አብዛኛውን ቪዲዮ የሚሰራው፣ ብቻውንም እንደዛው። እና የተለየ ባህሪ አላየውበትም ወይም ደግሞ መጥፎ ነገር አላየውበትም ማለት ነው። እና ሀይሚ ካስታወሳችሁ ከዚህ በፊት ራሱ ከሚስቱ ጋር ሆና ፕራንክ አድርገው ነበር እና ከሚስቱ ፊት ይሄ ልጅ እኮ ከሌላ ሴት ጋር ይሄዳል፣ ሌላ ሴት ጋር ይጀነጀናል ምናምናም ብለው ፊት ለፊት ተጋፍጠው ሀይሚ ድርቅ ብላ በቃ ከሌላ ሴት ጋር ይሄዳል ምናምን ብላ ሚስቱን እንድትጮህበት ምናምን አድርጋ ነበር። እና ያኔ ራሱ ትዕግስቱ በጣም ነበር የሚገርም። እንዴ ሀይሚ ምን ሆነሽ ነው እንደዚህ ምናምን ብሎ እየተቆጣት ነበረ። እና ብቻ እንደዚህ አይነት ወጣ ያለ ባህሪ አላየውበትም ነበር። እና ዛሬ ግን እንግዲህ ናታንን ሲያገኘው በስርዓት ማውራት አልፈለገም። በስርዓት እያወራው አይደለም የሆን ነገር ሲናገር ናታን አትመልስልኝ፣ በቃ እኔ የሆን ነገር መታለሁ፣ አስቀይማለሁ ምናምን ብሎ ጓ እያለበት ነበረ ማለት ነው። እንግዲህ ብሩክን ሰሞኑን ሀይሚ ያው ብሩ ያው የተለመደ ነው አሁን ላይ ፕራንክ ምናምን እና ብሩክን አሰቃይተውት ነበረ። ምክንያቱም ተመካክረው አይታችኋላ ሀይሚና ናታን በቃ ሀይሚን ወዳታለሁ አፈቅራታለሁ ምናምን ብሎ ከሀይሚ ራቀልኝ ምናምን ብሎ መጦ ጓ ሲልበት ብሩክ ላይ ብሩክ ራሱ ተናዶ እጁን ሰው ላይ ሲያነሳ ያኔ ብቻ አየሁትኝና በሀይሚ ቀልድ የለም ዋ ምናምን በማለት ብቻ ሊደባደቡ ነበረ እና ወንድሜን እንደዛ አድርጎ አናዶብኛል፣ ስለዚህ ብድሬ መመለስ አለብኝ በማለት ነው እንግዲህ አቡ ዛሬ መጦ ናታንን ደውሎ ካስመጣው በኋላ ሊማታ ምናምን ያለው እና ናታን በጣም የገረመኝን ነገር ልንገራችሁ። እና እንደዚህ ሊደበድበው እየፈለገ ሁለት ሶስት ጊዜ አንገቱን እንደዚህ እያነቀው ማለት ነው። በእውነት ጓደኛውን ነበር ሲያናግረው የነበር፣ እንዴት ተነጋግሮ መፍታት የማይችል ሰው ይዘኝ ትመጣለ? ለምን ማውራት የማይችል ሰው ከኔ ጋር ታገናኛለ? አንተን ብዬ ነው የመጣሁት ምናምን ብሎ ናታን በጣም ተበሳጨ። ፊቱ እንዳለ በጣም ነው የቀለው። እውነቴን ነው የምላችሁ። እና የብሩክ ወንድም ትወና አንደኛ በቃ አንገቱ እንደዚህ አንቀዋል፣ በቦክስ ለመማታት ይላል ምናምን። ጓደኛቸው መሀል ላይ ሆኖ ይገላግላል፣ ግን በቃ አልሰማህም። በቃ እሱን አክብሬ ነው እንጂ አንተ እንደውም በቃ አጠገባቸው እንዳትደርስ፣ ሁለተኛ የሚዋደዱ የሚፋቀሩ ሰዎች መሀል እንዴት በመሀል ገብተ ትበጠብጣቸዋለ? እንዴ ናታን፣ ኧረ እኔ ምንም አላጠፋውም ሲጀመር፣ እኔ እንደዚህ አይነት ነገር አላሰብኩም፣ ተረጋጋ ምናምን ሲለው ምንረጋጋለሁ ምናምን ብሎ ጓለበት ማለት ነው። እና ወይኔ ያስፈራ ነበር። እና ናታን አልፈራም፣ ግን በጣም አክብሮታል። ለመሳደብም አልፈለገም። ያለው አማራጭ ትቶ መሄድ ነው በቃ ማለት። ልጁ ቢለው በስርዓት ማውራት አልቻለም። ቢጠብቀው ሊረጋጋ አልቻለም። በጣም እየጮኸ ነበረ፣ ለመማታትም እየቃጣ ነበር እና በቃ አንተ ተረጋግተ ማውራት ከቻል ካልቻል ወጣት አይደለ እንዴ? በማውራት አታምንም? በመነጋገር አታምንም? እንደዛ ከሆነ በቃ ካንተ ጋር ምንም የማወራው ነገር የለም በማለት እንግዲህ ገፍትሮት እንኳን ተመልሶ እንደዚህ እንደ ወንድ ልጅ ይሆናላ አልሰነዘረም። የምር ብሩክ ወንድም ላይ አልሰነዘረም፣ ምንም አላለም። ዝም ብሎ ነው ትቶ የሄደውና በጣም ነው ያስገረመኝ። ትዕግስቱን ሳላደንቅ አላልፍም። እና እዚህ ጋር ፕራንክ ነው ብሎ መልሰው ከመጡት በኋላ ነው እና የብሩክ ወንድም እንደው ትንሽ ቆይተን ቢሆንማ መማታት ፈልጌ ነው አእምሮ ነበር በቦክስ እንደዚህ ጭረፍ ነው ያደረገው እና በደንብ ልመታ ፈልጌ ነበር አላለውም? ወይኔ ናታን እዚህ ጋር በጣም ነው የሳቀው። እንዴ ሰሞኑን ከሰው ጋር አልተደባደብክም እና በቃ የመደባደብ አእምሮትን እኔ ላይ ልትወጣ ነው እንዴ? እንዴ መታኝ እኮ ምናምን እያለው ነበረ እና በጣም ነው የሳኩትኝ። ናታን በኢየሱስ ስም አያችሁ፣ እንደዚህ ተገፍትሮ ተመትቶታል ሁላ እግዚአብሔርን። ትንሽም ቢሆን ብቻ በጨረፍታ ቦክስ አግኝቶታል፣ ግን ይህንን ሁሉ ታግሶ ማለት ነው ወዲያውኑ በቃ ጥሎ ሲሄድ ፍራንክ ነው ምናምን ሲሉት ወዲያውኑ ነው የቆመው። እና እንደዚህ አይነት ሰው ደስ ይላል። በስመ አብ ማለት በስማ አንዳንዶቹ ፕራንክ ነው ቢባሉም ሁለት አመት ሊያኮርፏችሁ ይችላሉ በፕራንክ ምክንያት። እና እሱ ግን ቶሎ ብሎ ነው የተረጋጋው። ደስ የሚል ልጅ ነው እውነት ለመናገር ናታን ማለት ነው። እንግዲህ ከነዚህ ጓደኞች ጋር እንግዲህ ሊያበረታቱት የብሩክ ወንድም ከዚህ በፊት ያው በማየት እንደሚያውቀው እና እንደሚመቸው ተናግሯል። በአካል ግን ተገናኝተው አይተው አያውቁም ማለት እንዲሁ አውሩተው አያውቁም።
እና ናታን ግን የብሩክን ወንድም በዩቲዩብ ብቻ እንደሚያውቀው ተናግሯል። እና እንግዲህ ዋናው ሀሳቡ ምንድን ነው? የናታንን ቻናል እንግዲህ አንድ ቪዲዮ ፖስት አድርገውበት ወደ 10,000 ሰብስክራይብ ደርሷል። ናታን ምርጥ ልጅ ስለሆነ ለሀይሚም ጋር በነበራቸው ነገር ጥሩ ነገር ስለነበራቸው ሰብስክራይብ እያደረግን እናበረታታው። ኦልሞስት በአንድ ቪዲዮ አሁን 10,000 ገብቷል። 20,000-30,000 እናስገባው፣ ሰብስክራይብ እናድርገው ለማለት ነው። የብሩክ ወንድምም እሱን ለማገዝ ነው እንግዲህ በእሱ ቻናል ቪዲዮ የሰሩለት። ጓደኛውም አዲስ ጓደኛ መጧል። እሱም እንግዲህ ናታንን ለማበረታታት በናታን ቤት ከች ብለዋል። እየገባችሁ ሰብስክራይብ አድርጉት። ናታን ምርጥ ልጅ ነው፣ በእውነት ነው የምላችሁ። እና በጣም ጨዋ ልጅ ነው፣ በጣም የተረጋጋ ስርዓት ያለው ልጅ። ካፉ እኔ ካንደበቱ ቢገፈተር ቢመታ ምን ቢል ካንደበቱ ምንም አይነት መጥፎ ቃል አይወጣም። እና የሚገርም ልጅ ነው። እዚህ ጋር በጣም ነው ያሳቆኝ። እና ይመቻችሁ።